ቆይ ቆይ አዳምጪ። አሁን እኛ ድምፅ እንድንሆንሽ እኛ እንድንጠይቅልሽ ትፈልጊያለሽ? ሰዎቹ እንደዚህ አድርገውብኛል የምታያቸውን ሰዎች እኛ እንድንጠይቅ ከፈለግሽ ነው። እኔ ምንም አልፈልግም። እኔ እንዲተውኝ ነው የምፈልገው፣ መኖር ነው የምፈልገው። አንደኛ ሲጀምር እንዲህ ተከታታይ ነገር ረዥም አልችልም፣ እኔ አልችልበትም። ምክንያቱም እታመማለሁ። አሁን ራሱ ራሴ ናሞኛል። እናቴ ትሙት፣ እኔ ደስተኛ አይደለም፣ አልወድም እንደዚህ ጭቅጭቅ የረዘመ ነገር አልችልም። ለዛ ነው በቃ ለፈጣሪ ሰጥቻለሁ ልትሆ ያልኩት። እኔ አልችልበትም። እዚህ ጋር አታልቅሽ፣ ስሚ። እኔ ልጠይቅልሽ፣ ሌላ ልጠይቅልሽ። ሌላ ጠዋት እራሷ ስትናገር ነበር እያሉ ነው። ልጠይቃት እኔ አልፈልግም። እኔ የምፈልገው ከሌሊ እንድታርፍ ነው፣ በቃ እንድትተወኝ ነው፣ አይምሮ ሰላም እንዲያገኝ ከሌሊ እንድታርፍ ነው። ይሄ ማለት አልፈልግም። በቃ ፈጣሪ ይፍረደው፣ ሀቄን እሱ ይመልስልኝ። እኔ ሁሉን ነገር ለሱ ታውኩት። በቃ አልፈልግም። ተሳደበች፣ እየደነሰች ምናምን፣ እኔ ያንን ነገርም አልፈልገውም። ይሁን የለም፣ አንደኛ አልችልበትም። እኔ እንደዛ አልኖርኩም። እንዲህ እየተመላለስኩኝ በስድብ በምን ሰው ማብሸቅ አልችልም። በቃ እኔ እቺ ነኝ። እግዚአብሔር ስሳ አድርጎን የፈጠረኝ ምን ላድርግ? ከሰው ጋር ስጣላ ጉልበቴ እምቦዬ ነው። መመለስ መመላለስ አልችልም። በቃ ይሄ ነው ጸባይ። ምን ላድርግ? አሁን ልንገርሽ፣ ሌላንም አውቃታለሁ። ስሚኝ፣ አዳምጪኝ። እኔ አንቺ ልጅሽ ፊት እንደዚህ መሆኑ በጣም ያሳፍራል። በጣም እንግዲህ ተሳቅቄ ነው አሁን እሱን ከሌሊ አውጥቼ ነው እህቴ ይዘው ወጣ። ተሳቅቄ ከባድ ነው። ስለዚህ እኛ ሌላን እንጠይቃታለን፣ ችግር የለብንም። ሌላ እያላችሁ ነው፣ ኮሜንት ላይ እየጻፋችሁ ነው። ሌላ እኔ ነኝ ስትል ነበር ብላችሁ። ስለዚህ ሌላ ትምጣ። ለምንድን ነው እንደዚህ የምታደርጉት እናንተ? ተው እንጂ እንዴ! ሰው ሰርቶ ላይ ብላ ነው እንዴ? ተው እንዴ! እንደዚህ አይነት ነገር በጣም ነውር ነው። ሌላም የኛ ሰው ናት። ሌላ ትንጣ። የታለሽ ሌላ? ነይ ቶሎ ሌላ ትንጣ።